ስሜ ዶክተር አህመድ ባቡ በአበበሽ ጎበና የእናቶችና ህጻናት ሆስፒታል የማህፀንና ጽንስ ሐኪምና የማህፀንና ጽንስ ትምህርት ክፍል ኃላፊ ነኝ። የእናቶች እርግዝና ክትትል በፊት 4 ጊዜ በአንድ እርግዝና ወቅት ይመጡ ነበረ። አሁን ግን ወደ 8 እንዲያድግ የተደረገበትና ይሄን ደግሞ የዓለም የጤና ድርጅት የሚያዘዘበት ሁኔታ ነው ያለው። ይሄ ከምን ተነስቶ ነው? በፊት 4 ክትትል በነበረበት ጊዜ አንድ እናት በጣም በረጅም ጊዜ ነበረ የጤና ባለሙያ የምታገኘው። በዚህ ጊዜ አንዳንድ ነገሮች በመሀል ይከሰቱና ወደ ጤና ተቋም ከመምጣታችሁ በፊት ረጅም ጊዜ ከመቆየት ጋር ተያይዞ ላይክ ለምሳሌ የደም ግፊት ለረጅም ጊዜ ሳይታወቅ መቆየት፣ የደም ማነስ ለረጅም ጊዜ ሳይታወቅ መቆየት፣ አንዳንዴ ደግሞ የጽንስ መቀጨጭ እንኳን ቢኖር ወይም የእንሽርት ማነስ እንኳን ቢኖር ሳይታወቅና ሳይለይ ለረጅም ጊዜ ከመቆየቱ ጋር ተያይዞ ይደርስ የነበረውን ችግር ያሁኑ ወይም ደግሞ ከ8ና 8 በላይ የሆነው ተደጋጋሚ የሆነ ከጤና ባለሙያ ጋር በሚያደርጉት ግንኙነት ቀላል የነበሩ ነገሮች ሳይታዩ ለረጅም ጊዜ የሚቆዩበትን በቀላሉ በጊዜ ለመለየትና ተጨማሪም ብዙ ትምህርቶችን በእርግዝና ወቅት በመስጠት በአብዛኛው ህጻናት ሞት ሊያመጡ የሚችሉ ነገሮችን በጊዜ የመለየትና አስፈላጊውን ሕክምና ለማድረግ ወይም ክትትል ለማድረግ ብሎም ኢንተርቪን ለማድረግ ለማዋለድ እንዲጠቅም ያደረገበት ሁኔታ ነው ያለው። ከዚህ ጋር ተያይዞ የህፃናት ሞት በከፍተኛ ሁኔታ በተለይ በሆድ ውስጥ የሚጠፉ ህፃናት ቁጥር በከፍተኛ ሁኔታ የቀነሰ ሲሆን የእናቶች ሞትም ተደጋጋሚ የሆነ ክትትል በሚያደርጉበት ጊዜ ከሚያገኙት እውቀትና ልምድ አንጻር በጊዜ ወደ ጤና ተቋማት የመምጣት ልምዳቸውን እየጨመረ በመምጣቱ የእናቶች ሞትም በከፍተኛ ሁኔታ እንዲቀንስ ያደረገበት ሁኔታ ነው ያለው። በተለይ ትልቅ የሆነ ሄልዝ አዌርነስ እናቶች ስለሚኖራቸው ስለ አመጋገብ፣ ስለ አከታተብ፣ ስለ ጡት አጠባብ እንደገና ደግሞ ተጨማሪ ሪስክ ፋክተር ሲኖራቸው በጊዜ ለማግኘት ስለረዳን ይሄ በራሱ እናቶች ስለ ጤናቸው እንዲሁም ስለ ውልደት ሂደት ፖዘቲቭ የሆነ ወይም የተሳካ ጉዞ እንዲኖር በማድረግ ብዙ ሰዎች ወደ ጤና ተቋማት እንዲመጡም እገዛ እያደረገ ይገኛል። የመጀመሪያውን ቢያንስ በመጀመሪያ 3 ወር 4 ወር እናገኛቸዋለን። ከዛ ባለፈ ግን የእርግዝና ጊዜው በጨመረ ቁጥር የምናገኝበት ፍሪኩዌንሲ እየጠበበ የሚመጣበት ሁኔታ ነው ያለው። መጀመሪያ አካባቢ ላይክ በ2 ወር ልናገኛቸው እንችላለን። ከዛ በወሩ ከዛ ግን በ3 ሳምንት ዘን ቀጥሎ 2 ሳምንት እያደረገ ክትትሉ ከ8 እና ከዛ በላይ እንዲሆን ማድረግ አስፈላጊ ነው የሚሆነው። ይሄ ከሚመጡበት የእርግዝና ክትትል ታይም ጋር ወሳኝ ነው የሚሆነው። አንዳንድ ሰዎች ዘግቶ ሊመጡብንና 8ቱን ላናገኝ እንችላለን። ግን ዘኢርሊየስት ዘካም ወይም በጊዜ የመጡ ሰዎችን 8 ሚኒመም የሆነ ስኬጁል በሆነ ፕሮቶኮሉን በጠበቀ መንገድ ካካሄድን ብዙ ችግሮችን በቀላሉ ልንለይ የምንችልበት ሁኔታ ነው ያለው። አንዳንድ ሴቶች እኛ ክትትል ላይ ስናገኛቸው ለምንድን ነው ተሎ ተሎ የምትጠራኝ? በፊት እኮ አንዴ ነው ሁለቴ ነው የመጣሁት ጤና ተቋም ላይ፣ አሁን ምን አዲስ ችግር ተገኘ? እያሉ ይጠይቃሉ። ግን ይህንን የክትትሉን ተደጋጋሚ ክትትል ማድረግ ሊከሰቱ የሚችሉ ችግሮችን ለመለየት እንደሚጠቅም ስላላስረዳናቸው ይህን ጥያቄ በተደጋጋሚ ያነሳሉ። ስለዚህ በእያንዳንዱ የጤና ተቋም ይሁን በሆስፒታሎች የተደጋጋሚ ወይም ደግሞ ተሎ ተሎ ክትትል ማድረግ ያለውን ጠቀሜታ ለእናቶች ማስረዳት አስፈላጊ ይሆናል።